ምንጊዜም ሚዲያ ክፍተቶችን እየጠቆመና እየገለጸ ራሳችንን እንድንመለከት አትኩሮቱን ያደረገ መሳውት የተሰኘ መሰናዷችን ዞተር ሐሙስ ይቀርባል። ምንጊዜም ሚዲያ አሁን ሁላችንም ሰርፕራይዝ ሆነን በጣም ገርሞን ይሄ ኩድኬት መጣምናን ብለን ግራ መጋባት ውስጥ ነው ያለነው። ግን ልክ አይደለም። በቃ አሁን ማመን አድሚት ማድረግ አለብን። ያንዳንዱ ሰው ወደ ቤት ነው መመለስ ያለበት። ምክንያቱም ሀገር መንግስት በይ ተቋማት በይ ማህበራት በይ ብሔር ብሔረሰብ በይ ያንዳንዱ ይወጣው ከቤት ውስጥ። እኔ ከሁለት ሳምንት በፊት አባታችንን አንተ የምትመክረው ከሆነ መከረው የምታክመው ከሆነ ማክመው አሉ። ሁለት ወንድና ሴት ወጣት ልጆች መጡ። ምንድነው ስላቸው አንፈልገውም በቃ እንዳይተውንም እንዴ ይሄ ሰውዬ ምን ሆናል? አንተ ጋር መጥቶ ከሄደ በኋላ አጉል ፍቅር ምናምን ከኛ ጋር ጫወት ይፈልጋል አሉ። የኔ አባት እናቴ አንቱ ነው የምትለው ጋሽ በላይ ትለዋለች። ጎረቤት የሚጠራ ነው ይመስላል። እሷም አይመስሉም አንቱ ነው የምትለው እሷ አንቺ ነው የሚላት። በጣም ነው የምታከብረው። አስቢ፣ ምንም ስራ ቤት ውስጥ ሲሰራ አይቼው አላውቅም። ልጆቻችንን ለማሳደግ የምንፈልግ ወላጆች፣ አሁን የሚያዳምጡን የሚያዩን ሰዎች እስቲ ቆም ብለው ቼክ ያድርጉ። ልክ እኛን የመታ ነገር እንዲመት እስኪመታቸው እየተጠበቀ ነው? እኛ ተደብቀን በሄድንበት መንገድ ተደብቀው እንዲሄዱ ነው የምንፈልገው? ለምን ሳይደበቁ ኦፊሻሊ በብርሃን የሚያደርጉትን ነገር በስርዓት ብን ነገር አይሻልም ወይ? ሶስተኛው ይሄ ነው። ምንጊዜም ሚዲያ ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መሳውት የተሰኘ መሰናዷችን ዞተር ሐሙስ ይቀርባል። ምንጊዜም ሚዲያ